ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? እንግዲህ ከሰሞኑም ብቻ ሳይሆን በርግጥ ላለፉት 2-3 አመታት በተለየ መልኩ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናንና ቤተክርስቲያኗ ላይ እየተካሄደ ያለው ጭፍጨፋ ማቃጠልና ሃይማኖቱን የሚከተሉ ሰዎችን ማሳደድ ከሀገር ውስጥ አልፎ እንግዲህ በአለም አቀፍ ደረጃ ትልቅ ተጽዕኖ አላቸው የሚባሉ ሰዎችን ያነጋገረ ይገኛል። ከትላንት በስቲያ እሁድ ለት በወጣው ካቶሊክ ኒውስ ኤጀንሲ በዘገበው ዜና ላይ ፖፕ ፍራንሲስ በኢትዮጵያ ለተገደሉ ክርስቲያኖች ጸሎት እንዲደረግ መጠየቃቸውን ዘግቧል። ይህ ዘገባ እንግዲህ የወጣው በቫቲካን ኖቬምበር 3 በፈረንጆች አቆጣጠር 2019 ዓመተ ምህረት እሁድ ቀን ነበር። በዛም ዕለት የካቶሊክ ቤተክርስቲያን ጳጳስ የሆኑት ፖፕ ፍራንሲስ ከሰሞኑ በተከሰተው ዘርና ሃይማኖት ላይ ባነጣጠረው አሰቃቂ ግድያ ህይወታቸው ላለፉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰማዕታት ጸሎት እንዲደረግ ጠይቋል። ፖፕ ፍራንሲስ በመልእክታቸው የኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን ላይ በደረሰ አሰቃቂ ጥቃት አዝኛለሁም ብለዋል። ፖፕ ፍራንሲስ ይህን ያሉት በፈረንጆቹ ኖቬምበር 3 በአንጌሉስ ንግግራቸው ወቅት እንደሆነ ካቶሊክ ኒውስ ኤጀንሲ ዘግቧል። ፖፕ ፍራንሲስ ቀጥለውም ለዚች ለተወደደች ቤተክርስቲያን እና ለፓትርያርኩ አቡነ ማቲያስ ያለኝን ልዩ ቀረቤታ ልገልጽ ወዳለሁ፣ ለተሰውት የቤተክርስቲያኗ ምእመናንም ጸሎት ታደርጉ ዘንድ አሳስባለሁ ብለዋል። በኦሮሚያ ክልል እንደ አውሮፓውያን አቆጣጠር በኦክቶበር 23 በተነሳው ጭፍጨፋ ጠቅላይ ሚኒስትር አብይ አህመድ 86 ንጹሃን ዜጎች መሞታቸውን የገለጹ ሲሆን ከሞቱትም ውስጥ 40 ያህሉ የክርስትና እምነት ተከታዮች መሆናቸውን ጨምረው መግለጻቸው ይታወሳል። እንደ ጠቅላይ ሚኒስትር ቢሮ መረጃም 400 የሚሆኑ ሰዎች ከወንጀሉ ጋር በተገናኘ መያዛቸውንም ተወርቶ ነበር። የአጃንስ ፍራንስ ፕሬስ አፍሪካ አንድ የቤተክርስቲያን ኃላፊን ጠቅሶ በጻፈው መረጃ የኦርቶዶክስ ክርስቲያን ማህበረሰብ በኦሮሚያ ክልል የጥቃት ኢላማ ከሆኑ መሰንበቱንና በሰሞኑ ጥቃትም 2 የቤተክርስቲያን ኃላፊዎችን ጨምሮ 52 ኦርቶዶክስ ክርስቲያኖች መገደላቸውን ዘግቧል። ቦርከና የሚባል የድህረ ገጽ የዜና መገናኛ ባወጣው መረጃ ደግሞ በባሌሮቤና ዶዶላ ቤተክርስቲያናት ላይ የእጅ ቦምቦችም የተወረወሩ ሲሆን ክርስቲያኖች በባሌቤትነት የሚያስተዳድሩት የንግድ ቤቶችም መቃጠላቸውን ዘግቧል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ የሰላም ጥሪ በሲኖዶሱ በኩል ያስተላለፉ ሲሆን አክለው በእጄ ያለው መስቀል ነው፣ ሽጉጥ አይደለም። ስለ እናንተ ሰቆቃ ወደ አምላክ በለቅሶ እየጸለይኩ ነው፣ መንግስትንም እየለመንኩኝ እገኛለሁ ብለዋል። በተጨማሪም ዛሬ እጅግ አዝኛለሁ፣ እንደ ህፃን እንዳነባ ውስጤ ገፋኛል። የዕለት ተዕለት መሻሻል እንዲመጣና እንደዚህ አይነት ጭፍጨፋ እንዲቆም መልሰን መላልሰን መንግስትን የጠየቅን ሲሆን ነገር ግን ምንም አይነት ለውጥ አላየንም ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ የኖቤል የሰላም ሽልማት የተበረከተላቸው ሲሆን በኢትዮጵያ የተከሰተው ዘርና ሃይማኖት ላይ ያተኮረው ጭፍጨፋ ሽልማቱን በተቀበሉ 2 ሳምንት ባልሞላ ጊዜ መፈጠሩ ደግሞ ለጉዳዩ የተለየ ትኩረት እንዲሰጠው አድርጎታል። ለተፈጠረው ጭፍጨፋ ዋነኛ መንስኤ የፖለቲካ አክቲቪስቱ ጃዋር መሐመድ መንግስት ጠባቂዎችን አንስቶ ሊያስረኝ ፈልጓል ብሎ በፌስቡክ በለቀቀው መረጃ ነበር። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ጥቃቱ በተጀመረ በ3ኛው ቀን ማለትም እንደ አውሮፓውያን አቆጣጠር ኦክቶበር 26 ከመንግስት ባለስልጣናት ጋር ተገናኝተው የመከሩ ሲሆን የ3 ቀን ጸሎተ ምህላም ማወጃቸው ይታወሳል። አባ ማርቆስ ገብረ እግዚአብሔር የተባሉ ቄስ በአዲስ አበባ አንድ የቀብር ስነ ስርዓት ላይ ተገኝተው እግዚአብሔር ከኛ ጋር ነው፣ ገጀራ ይዘው ቢመጡ
መስቀል ይዘን እንሄዳለን ማለታቸው አጃንስ ፍራንስ ፕሬስ አፍሪካ ዘግቧል። ፖፕ ፍራንሲስ ከዚህ ቀደም ከአቡነ ማቲያስ ጋር እንደ ኤሮፓውያን አቆጣጠር በፌብሩዋሪ 2016 በቫቲካን ተገናኝተው በጊዜው ሊቢያ ውስጥ ባሰቃቂ ሁኔታ በአይሲስ ለተሰውት ኢትዮጵያውያን ክርስቲያኖች የተሰማቸውን ሐዘን ገልጸው ነበር። አቡነ ማቲያስ ኦክቶበር 28 በተናገሩት የሐዘን መግለጫ ይህን ብለው ነበር። አሁን ስለ ሰላም በመንሰብክበት ወቅት ሰላምን የማያውቁ ሰላማችሁን ነጥቀዋቸዋል። ልጆቼ በእኔ አትዘኑ፣ በእናንተ ስቃይም አባታችን ዝም አለ ብላችሁ አታስቡ። ስለ እናንተ ሁሌ አለቅሳለሁ። አምላክ ሆይ ፍርድህን ላክ ወይ አንተውና ብለው ነበር። ስላዳመጣችሁን እናመሰግናለን። ለጊዜው ያለን መረጃ ይህ ነው። ይህን ዜና ሼር አድርጉ፣ አጋሩት፣ ላይክ አድርጉት። ይሄን ነገር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የተቃጣ ያለውን የሃይማኖት ላይ ያተኮረ ጭፍጨፋም ይሁን ቤተክርስቲያኗን ወደ ታች የሚያደርግ ነገር ሁሉ ዓለም ሁሉ ሊያቀው ይገባል። በዚህ ረገድ በአሁኑ ሰዓት የካቶሊኩ ጳጳስ ፖፕ ፍራንሲስ ያስተላለፉ መልእክት ከትልቅ ግምት ውስጥ የሚገባ ሲሆን ይህም የኦርቶዶክስ ቤተክርስቲያንን ከዓለም ላይ ያላትን ተሰሚነትና ተደማጭነት ከፍ አድርጎ በዚህ በኩል መንግስት ጉዳዩን ትኩረት ሰጥቶ ይሄን ነገር በሚፈጽሙ ሰዎች ላይ ጫና አድርጎ ቤተክርስቲያኗን ይጠብቃት ዘንድ እንግዲህ ጫና ይፈጥርበታል ብለን እንገምታለን። በሌላ ዜና እስክንገናኝ ሰላም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።